ተነሱ እንነሳ ተነሱ እንነሳ አትነሳም ወይ በመውቀው ፍራሽ በዱንያ አቅፍ ለአመታት ውስጥ የያዘህን ቅልፍ መች ነው የሚያበቃ ቀምኮ ነጋ በል ተነስ እንጂ ከመውቀው አልጋ አይሰለችህም ግድሚያ እንቅልፉ አይረብሽህም ጭቆና ግፉ አውቀህ ተኝተህ ካልሆነ በቀር የእህትህ ለቅሶ ባነቃህ ነበር አትነሳም ወይ አትነሳም ወይ ዛሬም ከእንቅልፍ ከማንኮራፋት ምንድን ነው ትርፍ ዲንህ ተደፍሮ ቤትህ ተከቦ ነፃነት ፍትህ ህዝብህ ተርቦ ምን ያስተኛህል እንዳላወቀ ኡስታዝህ ካገር እየለቀቀ አትነሳም ወይ አይሰለችህም የዱንያ ህልሙ ተነስ አይልህም የሸሂድ ደሙ ቢቀሰቅሱ ቢነቀንቁ የማትሰማ ወኔ ድፍረትህን ማን ይቀማ አትነሳም ወይ አትነሳም ወይ ሙስሊም ወንድሜ እስር ሰለቸኝ ተፈተናቅሜ ግፉ በዛብኝ ዱላ ድብደባ የታለውኔ የተረስቶኝ ገባ ታዲያ አትነሳም ወንድሜ ብለህ ታዲያ አትነሳም ኡስታዜ ብለህ ማን ሊነሳ ነው አንተ ተነተህ ተነሱ እንነሳ ተነሱ እንነሳ አለን ተዘጋጅተን ቆመን በተጠንቀቅ አደራ አለብን ኢስላምን የመጠበቅ